በነቀምቴ ከተማ የደረሰ የእሳት አደጋ የባልና ሚስትን ሕይወት ነጠቀ። ትናንት እኩለ ሌሊት በነቀምቴ ከተማ ቀበሌ 07 በደረሰ የእሳት አደጋ የባልና ሚስት ሕይወት ነጥቋል። እሳት አደጋው በንብረት ላይ የጎላ አደጋ ባያደርስም የባልና የሚስትን ሕይወት የነጠቀበት ሁኔታ ግን አሳዛኝ ነው ተብሏል። እሳቱ የተቀሰቀሰበት መኖሪያ ቤት አባወራ አቶ ናሲም ኢማም የሚባሉ ሲሆን የምስራቅ ወለጋ ዞን ከፍተኛ ፍርድ ቤት ዳኛ ናቸው። ባለቤታቸው ደግሞ ወይዘሮ ራቢያ አብደላ ነው የሚባሉት። ትናንት እኩለ ሌሊት 6 ሰዓት አካባቢ መንስኤው ያልታወቀ እሳት ተቀስቅሶ የምግብ ማብሰያ ኩሽናቸውን ሙሉ በሙሉ ያወድመዋል። ይሄኔ ባልና ሚስቶቹ ከእንቅልፋቸው በመንቃት እሳቱን ይመለከቱታል። እሳቱም ከኩሽናው ወደ መኖሪያ ቤታቸው ለመዛመት የኤሌክትሪክ መስመር ይዞ መቀጣጠል ሲጀምርም አቶ ናሲዝ እሳቱ እንዳይዛመት ኤሌክትሪኩን ለማቋረጥ ይሞክራሉ። በዚህ ጊዜም መስመሩ ከቆጣሪው ስላልተላቀቀ አቶ ናሲዝን ኤሌክትሪክ ይዟቸው ከመሬት ይጥላቸዋል። ባለቤታቸው ወይዘሮ ራቢያም አቶ ናሲዝን ለማትረፍ ጥረት ሲያደርጉ እሳቸውንም ኤሌክትሪኩ ይዛቸዋል። የባለቤታቸውን ሕይወት አድናለው ያሉት ወይዘሮም የባለቤታቸውን ይሁን የራሳቸውን ሕይወት ማዳን ሳይችሉ ሁለቱም ሕይወታቸው ያልፋል። በእሳት አደጋው የባልና ሚስት ሕይወት ሲያልፍ ልጆቻቸው ተኝተው ስለነበርና በአካባቢው ሰው ባለመኖሩ ምክንያት መሞታቸው በቶሎ አልታወቀም ነበር። በኋላ ላይ ግን አንደኛው ልጃቸው ወጥቶ መሞታቸውን በማረጋገጡ በጩኸት ጎረቤት የጠራው ተብሏል። የእሳት አደጋው መንስኤ እስካሁን በትክክል አለመታወቁም ተነግሯል። ፖሊስ ግን ሁኔታውን ለማጣራት ምርመራ መጀመሩን የነቀምቴ ከተማ ወረዳ 2 ፖሊስ ጣቢያ ጽሕፈት ቤት ወንጀል መርማሪ ምክትል ሳጅን ደበላ አበራ ለነቀምቴ ፋና ኤፍኤም ተናግረዋል ሲል ዘገባውን የፋና ብሮድካስቲንግ ኮርፖሬት አድርሶናል።